የኢንዱስትሪ ሚኒስቴር ከውጭ የሚመጡና 23 ቢሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ ምርቶች መተካት መቻሉን አስታወቀ የኢንዱስትሪ ሚኒስቴር ዴታ ታረቀ ይንቡሉልታ እንደገለጹት የሀገር ውስጥ ማምረት አቅም በ2014 በጨት ዓመት ከነበረው 52 በመቶ ወደ 55 በመቶ ከፍ ማለቱን ገልጸዋል ይህም ለአምራች ዘርፉ ትልቅ እድገት መሆኑን ያስረዱት ሚኒስትር ደይታው በአምራች ዘርፍ በተሰራ ስኬታማ ስራ 23 ቢሊዮን ዶላር ገቢ በሀገር ውስጥ ምርት በመተካት የውጭ ምንዛሬን ማዳን መቻሉን ገልጸዋል የተገለጸው የኢንዱስትሪ ሚኒስቴር የክልልና ከተማ አስተዳደር ኢንዱስትሪ ቢሮዎች ና ተጠሪ ተቋማት የ2015 በጀት ዓመት የእቅዳ አፈጻጸም ሪፖርት ግምገማ ና የምክክር መድረክ ባካሄዱበት ወቅት ነው በመድረኩም በአምራች ዘርፉ የሚስተዋለውን የኤሌክትሪክ ኃይል ና የግብት እጥረት ለመቅረፍ በተሰራው ስራ ጥሩ የሚባል ውጤት መመዝገቡም ነው የተገለጸው መረጃውን ከኢንዱስትሪ ሚኒስቴር የማህበራዊ ትስስር ገጽ ላይ አግኝተነዋል መንግስት ከሁለት ዓመታት በላይ ከአመራረት ጥራት ጋር በተያያዘ ክልከላ ከተደረገ በኋላ በሚሊዮን የሚቆጠሩ ኮንዶሞች ወደ ሀገር ውስጥ እንዲገቡ መፍቀዱ ተገለጸ የኢትዮጵያ ጤና ሚኒስቴርና የኤችይቪ መከላከልና መቆጣጠር ጽፈት ቤት የነበሩ የጥራት ደረጃ ልዩነቶችን በመፍታት ክልከላው እንዲነሳ መደረጉ የተገለጸ ሲሆን በዚህም ከ55 ሚሊዮን በላይ ኮንዶም ወደ ሀገር እንዲገባ መታዘዙና በመንገድ ላይ መሆኑ ነው የተገለጸው ሪፖርተር የእንግሊዝኛ ጋዜጣ እንደዘገበው 33 ሚሊዮን የሚሆኑት ኮንዶሞች የመጋዘንና የትራንስፖር የስፖርት ወጪን ሳይጨምር እያንዳንዳቸው በ3 የአሜሪካ ሳንቲም ተገዝተዋል ተብሏል መንግስት በጥራት ችግር ሳቢያ ከውጭ የሚገቡ ምርቶችን ማቆሙን ተከትሎ ከፍተኛ የአቅርቦት ክፍተት የተፈጠረ ሲሆን በዚህም ከአዳዲስ አቅራቢዎች አዲስ ስምምነት ለመፍጠር መወሰኑ ተገልጿል በዚህም አቅራቢዎቹ ጥራት ያላቸው ምርቶችን ሲያቀርቡ የዋጋው ጭማሪ ይኖራል የተባለ ሲሆን መንግስት 30 በመቶ ወጪውን ብቻ ሲሸፍን የማህበራዊ ገበያ ቅድና የንግድ አቅራቢዎች ቀሪውን ይሸፍናሉ ተብሏል በኢትዮጵያ በአመት 248 ሚሊያን ኮንዶም የሚያስፈልግ ሲሆን ነገር ግን ባለፈው በጀት አመት 80 ሚሊዮን ብቻ መቅረቡም ተገልጿል እንዲሁም መንግስት የኮንዶም አቅርቦት በሀገር አቀፍ ደረጃ ማቆሙን ተከትሎ የግል አቅራቢዎች ከጥቂት ዓመት በፊት ከነበረው 10 እጥፍ በመጨመር ለ3 ኮንዶም 30 ብር ድረስ ሲያስከፍሉ መቆየታቸው ተገልጿል። ለዚህም ዘላቂ መፍትሄ ለመስጠት መንግስት የእርዳታ አድራጊ አጋር ድርጅቶችን በማፈላለግ በኢትዮጵያ የኮንዶም ፋብሪካ ለማቋቋም መወሰኑ ተገልጿል ተመልካቾቻችን የአዲስ ነገር የጠዋት የአገር ውስጥ መረጃዎቻችን ይቀጥለዋል በመንግስታዊ እና መንግስታዊ ያልሆኑ ተቋማት የሚሰሩ እናቶች ልጆቻቸውን ጡት ማጥባት የሚያስችላቸውን አመቺ ሁኔታ እንዲፈጠርላቸው የጤና ሚኒስቴር ለተቋማት ጥሪ አቅርበዋል ሚኒስቴር መስሪያ ቤቱ ይህን ያለው ከሐምሌ 25 እስከ ነሐሴ 1 ቀን በአለም አቀፍ ደረጃ ለ31ኛ ጊዜ በኢትዮጵያ ደግሞ ለ15ኛ ጊዜ የሚከበረውን የጡት ማጥባት ሳምንት አካባበርን ባስጀመረበት መርሃ ግብር ላይ ነው ሰራተኛ እናቶችን ጡት እንዲያጠቡ መደገፍ ያስፈልጋል ያለው ሚኒስቴር መስሪያ ቤቱ ጡት ማጥባት ለሰው ልጆች የተሰጠ ተፈጥሯዊና ሰብአዊ መብት በመሆኑ ልናከብረው ልንደግፈውና ልንጠብቀው ይገባልን ብሏል ጡት ማጥባት የህፃናት ጤና እንዲሻሻል ና የተስተካከለ እድገት እንዲኖራቸው የላቀ ጠቀሜታ አለው ያለው ጤና ሚኒስቴር በመጀመሪያዎቹ አንድ ሺህ ቀናት እናቶች በስራ ቦታ ጡት ማጥባት እንዲችሉ የሁሉም አካላት የጋራ ፍቃድ አስፈ ፈላጊ መሆኑን አሳስቧል መረጃው የዚያ ነው አዘርባጃን በመንግስት ኤሌክትሮኒክ አገልግሎቶች ዲጂታላይዜሽን ዙሪያ ለኢትዮጵያ ልምዷን ለማካፈል ና ድጋፍ ለመስጠት ዝግጁ መሆኗን አስታውቃለች የተነገረው የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ የአዘርባጃን መንግስት የፐብሊክ ሰርቪስ ና ሶሻል ኢኖቬሽን ኤጀንሲ ሹም ኡልፊ ማህዲየቭ የተመራ ተቀብለው ባነጋገሩበት ወቅት ነው በውይይቱም በአዘርባጃን 400 የሚደርሱ የመንግስት አገልግሎቶችን ለዜጎቿ ባሉበት ማቅረብ ስለመቻሉ የተነገረ ሲሆን በዘርፉ ከአለም 100 ሀገራት ውስጥ ተቀዳሚ ሀገር መሆኗም ተጠቁመዋል በኢትዮጵያም ከ300 በላይ አገልግሎቶችን ለዜጎች ባሉበት ተደራሽ ለማድረግ የኢኖቬሽንና ና ቴክኖሎጂ ሚኒስቴር የተለያዩ ተግባራትን እያከናወነ ነው የተባለ ሲሆን ከአዘርባጃን ብዙ መማር እንደሚያስፈልግ ተገልጿል መረጃው የኢኖቬሽን ና ቴክኖሎጂ ሚኒስቴር ነው